ሰላም ሰላም ውድ ተመልካቾቻችን አህመድ ይባላለሁኝ። ለዩኒቨርሲቲ ፍሬሽ ተማሪዎች ማትማቲክስን እያየን ነው የምንገኘው ማለት ነው። ቻፕተር 1 ማለት ነው። ስለ ሎጂክ ነው እያወራን ያለ ነው። በዚሁ አጋጣሚ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይለየን ነው የምንለው ማለት ነው። እንደገና ደግሞ ለ12ኛ ክፍል ለ11ኛ ክፍል ብለን ያዘጋጀነው ትምህርት ለእናንተም ተብሎ ስለሆነ የተዘጋጀው ያንን መመልከት ትችላላችሁ። ፊዚክስ ማለት ነው ፎር ግሬድ 11 ስቱደንትስ ቢልም ለዩኒቨርሲቲ ተማሪዎች ፍሬሽ ተማሪዎችም ለጀነራል ፊዚክስ ስለሚያስፈልግ ያንን መመልከት ትችላላችሁ ማለት እንወዳለን ማለት ነው። ዛሬ ወደ ጥያቄያችን እንሄድ። ጥያቄያችንን ስንመለከት ምንድን ነው ሳፖዝ ዘ ትሩዝ ቫልዩ ኦፍ ዚስ ዋን ነው የሚለን። እንግዲህ የዚህ ትሩዝ ቫልዩ ትሩ ቢሆን የተባል ነው ማለት ነው። የፒ ኢምፕላይስ ኪው ትሩዝ ቫልዩ ምንድን ነው? ትሩ ነው ተብለን ተሰጥቶናል ማለት ነው። ዘን የተጠየቅነው ጥያቄ ምንድን ነው? ዋት ካን ቢ ሴድ አባውት ዘ ትሩዝ ቫልዩ ኢን ዘ ብራኬት ፒ ኤንድ ኪው ባይ ኢምፕሊኬሽን ፒ ኦር ኪው ነው የሚለን ማለት ነው። ይህን እንዴት ነው የሚሆነው? ትሩዝ ቫልዩ ምንድን ነው የሚሆነው የዚህን ተብለን ነው የተጠየቅነው ማለት ነው። እንግዲህ መጀመሪያ ላይ ፒ ኢምፕላይስ ኪው ተሰጥቶናል። ፒ ኢምፕላይስ ኪው ትሩዝ ቫልዩ ትሩ ነው ተብለን ተሰጥተናል። ዘን የተጠየቅነው ምንድን ነው? ዘ ትሩዝ ቫልዩ ኦፍ ፒ ኤንድ ኪው ኢን ዘ ብራኬት ባይ ኢምፕሊኬሽን ፒ ኦር ኪው ኢን ዘ ብራኬት ዚስ ዋን እንደምታዩት ማለት ነው። ይሄንን እንሰራለን ማለት ነው። ቢን ስንመለከት ደግሞ ዋት ካን ቢ ሴድ አባውት ዘ ትሩዝ ቫልዩ ኦፍ ዚስ ዋን የተባለው ልክ እንደ ላይኛው ነው። ነገር ግን ፕሮፖዚሽኖቹ ኮምፖነንት ፕሮፖዚሽኑ የተለየ ነው የሚሆነው ማለት ነው። ያ ማለት ኔጌሽን ኦፍ ፒ ኤንድ ኪው ዋን ከዛ ኢምፕላይ ባይ ኢምፕሊኬሽን ማለት ከዛ በኋላ ፒ ኦር ኪው ኢን ዘ ብራኬት ተብለን የተሰጠን ማለት ነው። ስለዚህ ይሄን እንሰራለን ማለት ነው። እንግዲህ ይሄንን እንደምናውቀው መጀመሪያ ላይ ይሄንን ጊቭናችንን እንመለከታለን ማለት ነው። ጊቭናችን ምንድን ነው የሚለውን ነገር ስንመለከት ፒ ኢምፕላይስ ኪው ትሩ ነው ተብለን ከተሰጠን ፒ ኢምፕላይስ ኪው መቼ ነው ትሩ የሚሆነው የሚለውን ነገር እናስባለን ማለት ነው። መቼ ነው ትሩ የሚሆነው? የመጀመሪያው ሁለቶቹም ትሩ ሲሆኑ፣ ሁለተኛው ደግሞ ሁለቶቹም ፎልስ ሲሆኑ ፒና ኪው ማለት ነው። ሶስተኛው ደግሞ ምንድነው? ይሄኛው ትሩ ይሄኛው ፎልስ ሆኖ ይሄኛው ትሩ ሲሆን ነው ትሩ የሚሆኑት ማለት ነው። አንዲት ብቻ ናት ፎልስ የምታደርገው ይሄንን ያቺው ማናት? እቺኛቱ ትሩ ሆና ኪው ፎልስ ከሆነ ማለት ነው። ይሄንን ከዚህ ቀደም ስለምናውቀው ማለት ነው። ስለዚህ ያንን ታሳቢ አድርገን እንሰራለን ማለት ነው። ጊቭን ዛት ፒ ኢምፕላይስ ኪው ሃዝ ትሩዝ ቫልዩ ቲ ነው የተባለ ልክ እንደተሰጠን ፒ ኢምፕላይስ ኪው ትሩዝ ቫልዩ ትሩ ነው ተብሎ ተሰጥቶናል። ዚስ ኢዝ ፖሲብል ኦንሊ ኢን 3 ኬዝስ ነው የሚለን። ቅድም ያወራችሁን 3 ኬዞች ነው የምንመለከተው ማለት ነው። አስፓራስ ዘ ሩል ኦፍ ኢምፕሊኬሽን ኢዝ ኮንሰርን ነው የሚለው። የኢምፕሊኬሽኑን ሩልን ስንመለከት ትሩ የሚመጣው በ3 ኬዞች ነው ማለት ነው። በ3 ኬዞች ማለት ነው። እነዛ 3 ኬዞች እነማን ናቸው የሚለውን ነገር ለእያንዳንዳቸው እየሰራን እንሄዳለን ማለት ነው። የመጀመሪያው ኬዝ ምንድነው? ሁለቶቹም ትሩ ሲሆኑ ምን ይሆናል የሚለውን ነገር አብረን እንይ። ኬዝ 1 ፒ ኢዝ ኢኳልስ ቱ ትሩ፣ ፒ ትሩ ሲሆንና ኪውም እንደዚሁ ትሩ ሲሆን ምንድነው የሚሆነው የሚለውን ነገር እንመልከት። ኦኬ እንግዲህ ኤን እንስራ ማለት ነው። የመጀመሪያው እንግዲህ ይሄ ትሩ ተብሎ ከተሰጠን የመጀመሪያው ኬዝ ትሩ ሁለቶቹም ትሩ ሲሆኑ ፒ ኢምፕላይስ ኪው ትሩ ስለሚሆን ይሄው የነዛን የፒን እና የኪውን ትሩዝ ቫልዩ ይዘን መተን እዚህ ላይ እንተካለን ማለት ነው። ዘን ፒ ምንድነው? ትሩ ነው። ይሄው ትሩ ብለን ጻፍን ማለት ነው። ኤንድ ኪው አይደል የተባልነው እዚህ ላይ በኪው ቦታ አሁንም ማን ተካን? ቲን ተካን። ምክንያቱም ኪውም ትሩ ስለሆነ የተባልነው ማለት ነው። ከዛ በኢምፕሊኬሽን ብለን ጻፍን እዚህ ላይ። ከዛ እንደገና በፒ ቦታ ማንን ተካን? አሁንም ትሩ ተካን እዚህ ላይ። ከዛ በኪው ቦታ ማንን ተካን? አሁንም ቲን ተካን ማለት ነው። ስለዚህ እያንዳንዳቸውን እየሰራን ነው። ትሩ ኤንድ ትሩ ምንድነው? ትሩ አይደለ? ስለዚህ ይሄው ትሩ ብዬ ጻፍኩኝ እዚህ ላይ ማለት ነው። ትሩ ኦር ፎልስ ምንድነው? ትሩ ኦር ትሩ ምንድነው? ትሩ ነው እዚህ ላይ ትሩ በኢምፕሊኬሽን ትሩ ነው የሚሆነው። ምክንያቱም ዛር ዘ ሴም ትሩ ስለሆነ ሁለቶቹን ተመሳሳይ ትሩ ቫልዩ የምናገኝ ከሆነ በባይ ኢምፕሊኬሽን ጊዜ ትሩ ነው የሚሆነው ብለን ስለተነጋገርን ማለት ነው። ስለዚህ ይሄን ትሩ ብዬ ጻፍኩኝ ማለት ነው። ስለዚህ ኤ ትሩ ብለን አገኘ ነው ማለት ነው። ልክ በቀላሉ ልክ እንደዛ አድርገን ማለት ነው። ኦኬ ቢን ስንመለከት ደግሞ እንደዚሁ በፒ ቦታውንም ማንን መተካት ነው? ትሩ መተካት ነው። አሁንም በኪው ቦታውንም ትሩ እየተካት እንሄዳለን ማለት ነው። ኦኬ ይሄ እንግዲህ ኔጌሽን ኦፍ ፒ ኤንድ ኪው ነበር የተባልነው። እንግዲህ በፒ ቦታ ቲን ተካውኝ ኔጌሽን ኦፍ ቲ ኤንድ አደረኩኝና ቲ ከዛ በኋላ ባይ ኢምፕሊኬሽን ከዛ ፒ
ኦር ኪው ነበረ ፒና ኪው ትሩ ስለሆኑ ትሩ ኦር ትሩ ብዬ ጻፍኩኝ ማለት ነው። ከዛ ቀጣይ ምንድነው የማደርገው ኔጌሽን ኦፍ ትሩ ማለት ነው ፎልስ ማለት ነው። ስለዚህ ፎልስ ኤንድ ትሩ ባይ ኢምፕሊኬሽን ትሩ ኦር ትሩ ብዬ ሄዳለሁ ማለት ነው። ስለዚህ እንጻፈው እስቲ ይኸው ኔጌሽን ኦፍ ትሩ ማለት ፎልስ ነው። ኤንድ አደረኩኝ ትሩ አደረኩኝ። ይሄን ነው እየሰራው ያለሁት አሁን። ባይ ኢምፕሊኬሽን አደረኩኝና ትሩ ኦር ትሩ እንደምናውቀው ትሩ ነው። ምክንያቱም በኦር ጊዜ አንዷ ብቻ ትሩ ትሁን አንድና ሁለቶቹም ትሩ ከሆኑ እንደዛው ትሩ ይሆናል ብለን ተነጋግረናል። ፎልስ የሚሆነው ሁለቶቹ ፎልስ ብቻ ሲሆኑ በኦር ጊዜ ብለን ስለተነጋገርን ቀላል ነው የሚሆንልን። ዘን ፎልስ ኤንድ ትሩ ምንድነው የሚሆነው ፎልስ ነው የሚሆነው። ምክንያቱም በኤንድ ጊዜ ትሩ የሚሆነው ሁለቶቹም ትሩ ሲሆኑ ብቻ ነው ተብለን ስለተነጋገርን ማለት ነው። ስለዚህ ፎልስ ኢምፕላይስ ባይ ኢምፕሊኬሽን ትሩ ምንድነው የሚሆነው ፎልስ ነው የሚሆነው። ለምን እንደዛ ሆነ? ምክንያቱም ይሄ ፎልስ ይሄ ትሩ ነው፣ የተለያየ ትሩዝ ቫልዩ ናቸው። ይሄኛው ፎልስ ይሄኛው ትሩ ስለሆኑ የተለያዩ ስለሆኑ ፎልስ ነው የሚሆነው ብለን ሩል ፎር ኢምፕሊኬሽን ላይ ስላየ ነው ማለት ነው። ስለዚህ የመጀመሪያው ኬዝ በዚህ ሰራን ማለት ነው። ቀጣይ የምንሰራው ምንድነው ሁለተኛው ኬዝ ማለት ነው። ሁለተኛው ኬዝ ምንድነው ሁለቶቹም ፎልስ ሲሆኑ ምንድን ይሆናል? ሁለቶቹ ፎልስ ፒና ኪው ፎልስ ሲሆን ትሩ ነው የሚሆነው አይደለ? ስለዚህ ሁለተኛው ኬዝ እንጠቀምና ይሄንን እንሰራለን ማለት ነው። ስለዚህ እንጻፈው ኬዝ ቱ ምንድነው ፒ ኢዝ ኢኳልስ ቱ ፎልስ ኤንድ ኪው ኢዝ ኢኳልስ ቱ ፎልስ ማለት ሁለቶቹንም ፎልስ አድርጎ መሄድ ማለት ነው። ዘን እዚህ ውስጥ እንተካ ፎልስ ኤንድ ፎልስ እያልን እንሄዳለን። አሁንም በኢምፕሊኬሽን ፎልስ ኦር ፎልስ እያልን እየጻፍን እንሄዳለን ማለት ነው። ስለዚህ ኤን እንስራ ፎልስ ኤንድ ፎልስ በኢምፕሊኬሽን ፎልስ ኦር ፎልስ ነው የተባልነው። ፎልስ ኤንድ ፎልስ ፎልስ ነው አይደለ? ይሄው ፎልስ ብዬ ጻፍኩኝ እዚህ ላይ ፎልስ ኦር ፎልስ እንደዚህ በዚህ በኦር ጊዜ ፎልስ የሚመጣው ሁለቶቹ ፎልስ ሲሆኑ ብለን ስለተነጋገር ፎልስ ኦር ፎልስ ምን ይመጣል? ፎልስ ይመጣል። ዘን ፎልስ ባይ ኢምፕሊኬሽን ፎልስ ምን ይመጣል ማለት ነው? ትሩ ይመጣል። ምክንያቱም ዛር ዘ ሴም ይሄም ፎልስ ነው ይሄም ፎልስ ነው። ፎልስ የሚመጣው በአጠቃላይ ይሄ ፎልስ የሚመጣው ምን ቢሆን ነበረ? ይሄ ትሩ ሆኖ ይሄ ፎልስ ቢሆን ወይንም ይሄ ትሩ ሆኖ ይሄኛው ፎልስ ቢሆን የተለያየ ትሩዝ ቫልዩ ቢኖር ነበር ማለት ነው። ስለዚህ ወደ ቢ እንሄድ ማለት ነው። ቢንም ስንመለከተው ምንድነው ኔጌሽን ኦፍ ኤፍ ነው የምንለው። ምክንያቱም በኪው ቦታ ማንን መተካት ነው? ፎልስን መተካት ነው ብለናል። እንደዚሁ በኪው ቦታ እንደዚሁ ኤፍን መተካት ነው፣ ፎልስን መተካት ማለት ነው። ዘን ኔጌሽን ኦፍ ኤፍ ኤንድ ኤፍ ባይ ኢምፕሊኬሽን ኤፍ ኦር ኤፍ ነው የተባልነው። በዚህ ጊዜ ኔጌሽን ኦፍ ኤፍ ትሩ ይመጣል። ከዛ ኤንድ ኤፍ ይሆናል። ከዛ በኋላ ፎልስ ኦር ፎልስ ደግሞ ምንድን ይመጣል? ፎልስ ነው የሚመጣው። ስለዚህ እንጻፈውና እንየው። ትሩ ኤንድ ፎልስ ምን ይመጣል? ፎልስ ነው የሚመጣው። ይሄው እዚህ ላይ ጻፍኩኝ ፎልስ ብዬ ማለት ነው። ከዛ ይሄ ፎልስ ኦር ፎልስ እዚህ ላይ ፎልስ ነው ማለት ነው። ዘን ፎልስ ባይ ኢምፕሊኬሽን ፎልስ ምንድን ነው ይመጣልን? ትሩ ነው ይመጣልን። ምክንያቱም ዛር ዘ ሴም ፎልስ ስለሚመጣ ዛር ዘ ሴም ስለሆኑ ዲፈረንስ ስላልሆኑ ትሩ ነው የሚመጣው ማለት ነው። ሌላው ወደ ኬስ 3 ስንሄድ ደግሞ ምንድነው ኬስ 3 ማለት ነው ይሄኛው ፎልስ ሆኖ ይሄኛው ትሩ ሲሆን ነው ትሩ የሚሆነው ብለን ተነጋግረናል። ስለዚህ ያንን ኬዝ እንጻፈው ማለት ነው። ኬዝ 3 ኢዝ ኢኳልስ ቱ ምንድነው የሚመጣው? ፒ ፎልስ ሆኖ ኪው ትሩ ሲሆን ማለት ነው። አሁንም ልብ በሉ እዚህ ላይ ግራ መጋባት የለብንም። ፒ ፎልስ ሆኖ ኪው ትሩ ሲሆን ነው ትሩ የሚመጣው ነው እያልን ያለ ነው። ፎልስ አይደለም እያልን ያለ ነው። ፎልስ የሚመጣው ምን ሲሆን ነው? ይሄኛው ፎልስ ይሄኛው ትሩ ሆኖ ኪው ፎልስ በሚመጣበት ጊዜ ነው ፎልስ የሚመጣው። ያንን ሩል ፎር ኢምፕሊኬሽን የሚለውን መመልከት ትችላላችሁ ማለት ነው። ስለዚህ እንየው። ኤን ስንመለከት እንደዚሁ አሁንም የመተካካት ስራ ነው ማለት ነው። በፒ ቦታ ኤፍን እንተካለን። ከዛ በኪው ቦታ ደግሞ ትሩን እየተካን ከዛ በኋላ እየሰራን እንሄዳለን ማለት ነው። ኤ ምንድነው የሚለን? ፒ ኤንድ ኪው ነበረ የሚለን። ፒ ምንድነው? ፎልስ ነው። እዚህ ላይ ኤንድ ትሩ አደረኩኝ። ከዛ ባይ ኢምፕሊኬሽን አደረኩኝ። ከዛ በኋላ ምንድነው ያደረግነው? ፒ ኦር ኪው ነው። ፒ ማለት ፎልስ ነው፣ ኦር ትሩ ብለን እዚህ ላይ ሄድን ማለት ነው። ዘን ፎልስ ኤንድ ትሩ ምንድነው? ፎልስ ነው የሚመጣው። ምክንያቱም በኤንድ ጊዜ ሁለቶቹም ትሩ መምጣት አለባቸው ትሩ ለመሆን ማለት ነው። ከዛ ፎልስ ኦር ትሩ ደግሞ በኦር ጊዜ ትሩ ነው የሚመጣው። ዘን ፎልስ ባይ ኢምፕሊኬሽን ትሩ ማለት ነው ፎልስ ነው የሚመጣው። ምክንያቱም ዛር ዲፈረንት፣ ምክንያቱም የተለያዩ ስለሆኑ ይሄ ፎልስ ነው ይሄ ትሩ ነው። እውነት ለእንትን ለመባል ትሩ ለመባል መሆን አለበት። ይሄ ፎልስ ከነበረ ይሄም ፎልስ መሆን አለበት። ይሄኛው ትሩ ከሆነ ይሄኛውም ትሩ መሆን ነበረበት ማለት ነው። ስለዚህ ኤን በዚህ ጨረስን ማለት ነው። ወደ ቢ እንሄድ። ወደ ቢም ስንሄድ ተመሳሳይ ሁኔታ ነው የምንሰራው። ከላይኞቹ ጋር ምንም ልዩነት የለውም ማለት ነው። በፒ ቦታ አሁንም ማን እንተካለን? ፎልስ እንተካለን።
ከዛ በኋላ በኪው ቦታ ትሩ እንተካለን ማለት። ከዛ ኔጌሽን ኦፍ ኤፍ ኤንድ ቲ ማለት ነው ትሩ። ከዛ በኢምፕሊኬሽን ፎልስ ኦር ትሩ ብለን ነው የሚሄደው ማለት ነው። ምክንያቱም ፒ ፎልስ ነው ኪው ትሩ ነው ማለት ነው። ስለዚህ እያየን እንሂድ። ኔጌሽን ኦፍ ኤፍ ማለት ትሩ ነው። ኤንድ ትሩ አደረግን። በኢምፕሊኬሽን ትሩ አደረግን። ከዛ ትሩ ኤንድ ትሩ ምንድን ነው? ትሩ ነው። ዘን ይሄን ትሩ ይሄ ፎልስ ኦር ትሩ ይሄን ትሩ ብለን ስለጻፍን እዚህ ላይ ትሩ ብለን ሄድ። ዘን ትሩ በኢምፕሊኬሽን ትሩ ምንድን ነው? ትሩ ነው። ምክንያቱም ዛር ዘ ሴም ይሄም ትሩ ነው ይሄም ትሩ ነው። በኢምፕሊኬሽን ጊዜ ሁለቶቹም ተመሳሳይ ከሆኑ ትሩ ነው የሚሆነው ብለን ስለተነጋገርን ማለት ነው። ስለዚህ ጥያቄያችንን በዚህ ጨረስ። ላይክ፣ ሼር፣ ሰብስክራይብ አድርጉልን። ኮሜንታችሁን ጻፉልን። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።